What's up, you Iron Man? Fans, I'm fine. I'm cool. I'm great, pizza. አድማጮቻችን ቀደም ሲል እንደገለጽኩላችሁ የእንግዳችን የሚኪ የራቱ ተመረጠ አገር በቀል ድርጅት ስራ አስኪያጅ ዜና እናሰማለን። ዜናውን ማሰማት አስፋው ተሰማለ። አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ? ብላየር ላይ FM 00.0 ጋዜጠኞች ሰራተኞች በሙሉ በሬዶ ጣቢያው ከጊዜ ወደ ጊዜ የተባባሰ የመጣውን የሙያ ዲሲፕሊን መጓደል ምክንያት በማድረግ ልዩ የሙያ ማዳበሪያ ስልጠና መስጠት አስፈላጊ ሆኖ ተገኝቷል። በመሆኑም በዛሬው ዕለት ስልጠና የሚሰጠው ልክ ከቀኑ 8 ሰዓት በኤዲቶሪያል አዳራሽ እንድትገኙ በጥብቅ እናሳስባለን። በቦታው የማይገኝ ሥራውን በፈቃዱ እንደነቀቀ ተቆጥሮ በቦታው ሌላ ሰው የሚተካ መሆኑን እናሳስባለን። መልካም ስልጠና እንዲሆንላችሁ እንመኛለን ይላል። ምንድነው አሲ የም ስልጠና ነው? የሙያ ማዳበሪያ ስልጠና ነው። ማን ነው ስልጠናውን የሚሰጠው? አቶ አለባቸው። ስለምን? ስለ ጣቃ አቀዳደር ማለት ነው። ስለ የጋዜጠኛ የዜና አዘጋገብ። ምን? አቶ አለባቸው ናቸው ስልጠናውን የሚሰጡት? መቼም ሌላ ትርጉም ካልተሰጠው በስተቀር ማስታወቂያ የሚለው ይሄን ነው እኮ። እኛን ሰብስበው ሊያሰለጥኑን ማለት ነው እኮ። እኔም የገረመኝ እኮ እሱ ነው። ምን አንተም ተነቃችኋል እንዴ? ሌላ ማናቃቸው እንዴ? እኔ አንቺ መሽናቅሻችኋል። እኔስ መሽናቅሻችኋል ካልኩኝ? አቶ አለባቸው ሁሉ ሙሉ ሁሉ ዝግጁ ይኸው። ጋሺ ጋዜጠኞች እኮ አንድ ላይ ሲሰባሰቡ ምን ጋዜጠኛ ብቻ ነጋዴም ሲሰባሰብ ምን የጻፍኩት ማስታወቂያ ላይ ችግር አለ? አዎ ችግር አለ። ችግርም አለ። የወሎት አቶ አለ። አይ አይደለም አይደለም። ከሙያው ከስልጠናው አሳሳቢነት አንፃር ስልጠናው ከሰዓት ከመሆን ለምን ጠዋት አይሆንም ይያሉ ነበር። አዎ ትክክል ይያሉ ነበር። ምን ሰዓት አሁን ይደርሳል? ምን ያስብ? እኮ ምን አስቸኮለክ? እንጃ። እርግጥ ደስ ያለኝ ነገር እውቀት እንደዚህ ስትጠሙ እንዲህ ስትጓጉ ለማወቅ እውነቱ እሱ ነው ደስ ያለኝ። እና እኔም ስለ እውነት ለመናገር ብዙ ተመራምሬ ብዙ አጥንቼ ብዙ ተዘጋጅቼ አሴ የሚያቀል ነገሩ ያቃለው አቃለው። እና ትንሽ ታገሱ፣ ደርሷል። ያው ዛሬ የእውቀት ብፌ ነው የምትበሉ፣ የእውቀት ሙት ነው ምል እኮ ልልስ ከስልጠና በኋላ ትለዋለሁ። አይ አንተ ተራሽ መሰለኝ። እኛ ያላፊው ስብሰባ አለብን። አይ ሰውዬ እንዴ አንይ ሳልጠራ ስብሰባው ማን ሊመራው ነው? እኔ ምሉት የደሞዝ ጭማሪ ሊያረጉልን ነው እንዴ? አይ አይደለም። ወዴት ታቀለ መረጃ አለኝ። እንት ነው የስልጣና ነው እኮ። ገንዘቡን ስናገኝ ምን እንደምናደርግበት ሊያሰለጥኑ ይሆናል። እስቲ ገንዘቡን እናገኝና ምን እንደምናደርገው እኛ አይጥፋን። እውነት ተናገሩን። ከባሩ አረዱ ታለች ዘቢደርዬ። አላለችም። እሷ ያለችው ምጥ ለእናቷ አስተማረቻት ነው ያለችው። ደበሽ ባልኖርም እርሶ ብለው ይለ እንዴ? እርሶ እኮ ዘቢደር እንዲያለች አይደል እንዴ የሚሉት ሁሉ። ያና ሆም ይታ እንጃ። ስልጠናው ከመለጠፉ በፊት ነው ለዘገባ የወጣው። አሁን ይመጣል አይቆይም። ይኸው እኮ
ያንተንም የእናንተ ችግር ስልጠና ስትባሉ ትምህርት ስትባሉ እንደ ወታደራዊ ስልት ወደኋላ ታፈገፍጋላችሁ። አዎ እውቀት ተጠም እኔ አሁን እንኳን ይጠማኛል። አሲ አቤት ካሽ አሲ እዚህ ምን ሰራ? ያው ጋሽ እውቀት ለተጠሙት መጀመሪያ ውሃ ለተጠሙት የሥራ ድርሻ እዚህ ነው? ንገሪ ጋሽ እሄዳለሁ እኮ። ተው ተው ጥጋብህን በልክ አድርገው። ተነሳ ምን ነው ጥጋብህን በልክ ብታደርገው? ጋሽ ጋሽ ብለጡ ያማልኩ ጋሽ ቁለጥቱ እኔ ያባትና ልጅ ጨዋታ እኮ ነው። ይዋደዳሉ ቁለጥቱ ቁለጥቱ። አረ ጋሽ ጋሽ እንዴ በልቼ እዚህ ቡድሽ ስለከኝ ዲና እንዴ ጋሽ በደኩ ነው ብላት እኮ ነው። አንተና ብላት የተዋውቃችሁ? ደና ፎገር ብዬ ነው። እኔ እኮ ቀስ ብዬ ሳላስ ፎገር ሹልክ ብዬ ወጣ ነበር። ዛሬ ትንሽ ብታሳሰተኝ አንተና ያርገ ለሱ እንኳን አያስብ። አዎ አንጠለጥላል ለሱ እንኳን አያስብ። ጋሼ ግን እቺ ቁንጥጫ ግን እኔ አልተመቸችም። ደንዘቤ ከፍዬ ነው። መላ ካልህን የመቆንጠጥ መብት አለ ከንክሻ። አይ ጋሼ አያዋጣም፣ የእውነት አያዋጣም። እንዴ ለስልጠና እንጂ እኮ ለንክሻና ለቁንጥጫ አልከፈሉኝ። አዎ ለማንኛውም ጋሼ በቃ ወደ ዋናው ነገር እንግባ። እችን ነገር አድራሽ እንዳይነካኳት እንዳያስወ እንደዚህ እየነካኩ እንዳያስወግሩ። ትናንትና እኮ ሙሉ ቀን አስጠናኸኝ እኮ። ለእኔ ራሴ ለሊት እኮ አላረፍኩም። በቃ ይኸው እስቲ እኔ ወደ እርስዎ ልደውልና እዛ እንደሚሰማ እናረጋግጣለን። ጋሽ ሄሎ ሄሎ። ጋሽ ቀስ ቀስ። አሃ የስልጠናው ቴክኒክ በቃ ይሰማል አይደለም? እስቲ ለመጨረሻ ጊዜ ሄሎ ሄሎ። ይሄንን ኪሶት ውስጥ አድርገው። ይሄም እዚህ ይሁን። በቃ እኔ አሁን እኔ ለመንደርደሪያ የሆነ ነገር እናገርና ከዛ ወደ ዋናው ጉዳይ ገባለሁ ማለት ነው። ገባ ገባ ችግር የለም አንተ ስም ለገባ። እኔ እያነበብኩ ስነግሮ እርሶ እያዳመጡ ማንፎልፎል ነው። አንፎልፎል ግን የውሎት አንድ ነገር ከሳቱ ከስልጠናው ማኑዋል እንወጣና ፍሬ እንደበጠሰ መኪና መመለሻ ነው የሚያጥረ። ለእሱ አትስጋ። አዎ እኛ እኮ በጣቃ ነግ ጥርሳችን የነቀልን ሰዎች ነን። ሰማሁ እየሰማሁ የሚጠቀምብን ጠፋ እንጂ እዚህ ውስጥ እኮ ተዝቆ የማያልቅ የሀገር ሀብት አለ። አሀ ልክ እንደ ነዳጅ። ነዳጅ ሁለተኛ ነው የእርሱ አንደኛ። በቃ ጋሽ ሂዱ ግቡና አዝቁ ማለት አሰልጥኑ። ግቡ በቃ ግቡ ጋሽ። ሄሎ ሄሎ። እንደሚሰማ ለማረጋገጥ ነው ጋሽ። ከኔ ጋር ነሽ? በቃ ግቡና ከማኑዋሉ ላይ ማን ነው ከዚህ ከጭንቅላቶት ላይ አውጡት።
ምንድነው? አሁን ምንም አይነት አጓጉል ጥያቄና አሉባልታ እናስተናግዳለን። እዚህ ባለው በጋዜጠኛ አለባቸው የሚለው ትንሽ ስተት ስለመሰለኝ ለመጠየቅ ፈልጌ ነው። ምን ነው ስተቱ? ምን ነው ስተቱ? ምንም ታውን በፊት ታንዱ ለት ጊዜ የቃል መጠይቅ እንተር ጋር አላደረኩ አራድርገዋል አርገዋል አርገዋል ሰንቲና ሰንቲ ገንዘብ ይቆጭ ጥጥ ቢጌ ይሄን የሚያክል የሬን ወጣቢያ አጣጥም ጋዜጠኛ ልባል አይ አንጋፋ ሚሉ ይጎሏል ብዬ ነው ዝለውስ ለሚቀጥለው ስልጣና ይስተካከላል ይያዝ አጀንዳ ላይ ይያዝ ይጇል ለሚቀጥለው ስልጣና ብዙ ነገር ይስተካከላል አው ናው አገት ስልጣና ወጥተየት ነው ስታውደለድል ቆይተ ምትመጣ አይ ለዘገባ ወጥቼ ነበር ስልጣና ሳትወስድ ምን ትዘገባለህ አንተ ትዘገባለህ እንጂ በላሁን ዝም ብለህ ንግባ ወደ ስርጭቱ ምን ስርጭት ነው ጋሼ አረ ጋሼ ከኔ ጋር እንደሚያወሩ አያሳውቁ ዝም ብለው ብቻ ወደ ስልጠና እንግባ ብሎ ዝም ብለን ወደ ስልጠናው እንግባ እኮ እንግባ ዝም ብለህ ግባ አየር ላይ ኤፍኤም ሬዲዮ ጣቢያ ጋዜጠኞችና ሰራተኞች የተዘጋጀ የሙያ ማዳበሪያ ስልጠና ይባል ለአየር ላይ ኤፍኤም ጋዜጠኞች የተዘጋጀ የሙያ ስልጠናና ማደናበሪያ ማዳበሪያ የሙያ ማዳበሪያ ስልጠና የሙያ ማዳበሪያ ስልጠና እኔ ምን አሉ እርሱማ ማደናበሪያ አሉ ወይ ጋዜ መጣ ነው ልንደናበር ነው ልንሰለጥን ነው አንቺ አንቱ ደሞስ ተማሪ ነው አላልሽም ነበር ተደናብሬ ነው ታዲያ ደንባራ ምንድነው ታፍኖ እንደከረመ ደምቦ አየር የሚያስለነፍቅ አይ ማደናበሪያው ነው ያፈነኝ አሁን ዛሬ ዋናው የስልጠናችን ምክንያት እኔ ተልምዴ ያገኘሁት ትርሴን የነጠልኩበትን የውያ ልምዴ ትንሽም ብትሆን እየቆረስኩ ላካፍላችሁ እርሱን በመሰለ አንጋፋ ጋዜጠኛ በመደናበራችን ማነው በመሰልጠናችን ላቅ ጠለቅ ረቀቅ መጠቅ ያለ ክብር ይሰማናል አሁን ለመንደርደሪያ የሚሆን ነገር ነው የምነግሮት አሁን ለመንደርደሪያ የሚሆነውን ነው የምነግሮት የሚነግረኝ ማነው ምነግራችሁ የዓለም ጋዜጠኞች ለሙያቸው ሲሉ ታስረዋል ሞተዋል እያችሁ የዓለም ጋዜጠኞች ለሙያቸው ሲሉ ተዋል እሺ ነፍሴ ማር ለሚስቶቹ ታስረዋል ምንድነው ሰባሰው ልክ አይደለም አይ ልክ ነው ተቀጥ እንት የዓለምቱ ጋዜጠኞች አሏት እንዴ ስለያንቺ ደግሞ ዓለም ነው አሉ ግርማ የሞተው በጋዜጠኝነቱ አይደለም አጥፋታ አሉ ግርማ የሞተው በጋዜጠኝነቱ ሳይሆን በደራሲነቱ ነው ምንድነው ነው በደራሲነቱ ሳይሆን በጋዜጠኝነቱ ነው የሞተው ነው ያልከው እጤ ደግሞ አጉል ይፈላሰፋል እጤ ደግሞ ብላጉል ይፈላሰፋል ማን አሉ ግርማ በአሉ ግርማ ያቶ ግርማ ባይሳ ልጅ በሳምባ ምች አይደለም እንዴ ሞተው ይሄት ከቡት ቆቁ አረጋሽ በአሉ ያቶ ባይሳ ልጅ አይደለም ታዋቂ ጋዜጠኛ ነው እኮ የታወቀ ጋዜጠኛ ነው ለማስረዳት ያህል በአሉ ግርማ የሚባል ጋዜጠኛ አለ ማን ነው ነበር አሁን በህይወት አለ ሞቷል ማን ነው ተገልሏል እኔስ ምን አልኩኝ አይ እርሶማ በሳምባ ምች ነው ሲሉ ማን ነው ስላሉ ነው እኮ እሱም ማረም ይፈልግ ሞቷል አይደል ያልኩት እኔ
እውነቱን እኮ ነው ምን አጉል ይፈነሰፋል ያለው እኮ ማን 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 ምን ማን እንደ ባንዴ አይቆም አንተ ቆመህ ነው የምትጠይቀኝ ታኛ እጠቆቆቆቁት ውጣ ተቀመጥ ተቀመጥ አንተ ጥያቄ ኖሮ ሳይሆን ስልጣናውን ለማደናቀፍ ነው በሉ እውነቱን እውነቷን አንተ ጥያቄ ነው ስልጣናውን ለማደናቀፍ ኧረ አለኝ የለህ እኔንም ማቆል ቀጣይ እኮ ነኝ ወደ ዋናው ስልጣና ንግባ ጋሼ በቃ አሁን ወደ ዋናው ስልጣና ንግባ HIV ኤድስና ያባላዘር በሽታ ስርጭት በኢትዮጵያ HIV ኤድስና ያባላዘር ስርጭት በኢትዮጵያ አሁን ተጀመረ የኮንዶም ስርጭት በሀገር አቀፍና ክልሎች የኮንዶም ስርጭት በሀገር አቀፍ እና በክልሎች ቺንቅ ነሽ ሰራ ነው ያምን በኮንዶም ነው ተበልተናል ጋሼ ተበልተናል ተበልተናል አረ ተበልተናል ማን አባክ ነው ይበላል ታመት ቼፋል በላክ ትክክለኛውን ኮንዶም ማለትም ስልጣናውን ተናገር የታባቱ አርገው ይሄ የለውም ስራ ነው ነው ይሄ ያንተ ስራ ነው ባክህ ወደ እኔ ስለ ባኮት እኔ ስለ ራሴ ነው አውራውት እርሶ ዝም ብሎ ይቀጥሉ አንተ ወዬ የኔ ፍቅር ወዬ የኔ ፍቅር አቤት አቤት የኔ ፍቅር ታዲያ እኔ ይያዩ ማለት ታዲያ የኔ ፍቅር ማለት የኔ ባልደረባ የኔ ባልደረባ ማለቱ ማለታችሁ የኔ ባልደረባ አቤት ዝበያች ባልደረባ ካሉ ነው ታዲያ እኔ ምደረባ ልሁን ነው እኔ ምን አቀልሻለሁ ሳቸውን ጠይቀ እንዴ ምን ነው ተፈልጌ መሰለኝ እኮ የተጠራው ይሄ ስልጣና ነው ምንድነው እኛ ምን እናቀለን እኔ አልገባኝ ስልጣናውን ስለዚህ ምን ሰራለ እያሰራጨው ነበር ማለት አንቺ ራስህ እዚህ ምን ሰራለሽ? አንተ ራስህ እዚህ ለስርቆት ካለው ነው በቀር ሰው ቴብልስ ያውም ናሁም ቴብልስ ምን ሰራለ? አንቺ እንከባበር እሺ? ምን ሰራለ ሰው ቴብልስ? እንከባበር አልኩስኩ እናቴ በሌላት አቅሟ አስተምራ ያስመረቀችኝ ለስርቆት አይደለም ደግሞ እዚህ ናሁም ጠረጴዛ ላይ ምን የሚገኝ ነገር አለና ነው ደግሞ እርተንፈስ ተንፍሱ ፋሽን ዳለ ደም ይተነፍሳል ጭ ማን ተነፍሳለ ጭ ምን ብለለ አይናሁም የስራሃሊስት አይናሁም የስራሃሊስት ቁራን ተምን አድርገ ነው የስልጣናው ቴክኒክ ቀየርኩታ ካሪጋናቹ አው ደውሎ ቆይ እኔ ቢሳብይስ እኮ ታነለም ብለ ሰራይ ማኑ አለቀውም አሴ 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 ምን ነው ጋሼ አሴ ተሳካ ሁሉ ነገር ተሳካ በስተጅነ አይነት ቅንያት ውስጥ ተከታይ እንዴ ከፍሎ አይደለም እንዴ ማለት ተስማምቶ እርሶ ፈልገው አይደለም እንዴ ለቁንጥጫም ለስልጣናም የከፈልኩ ገንዘብ ስለከፈፈ በልክሽካክሷል እንዴ ዛሬ እኔ ሰለጠንኩ ግን አመነ ቢኖር ጥሩ ነበር አትበላ ማፈራ አ